ጤና ይስጥልን። እንኳን ደህና መጣችሁ ተመልሳችሁ። ይህ በፒንክ ሎተስ ኢትዮጵያ የብሬስት ካንሰር ሰፖርት ግሩፕ እና በሻላ ወልነስ ሴንተር እየተዘጋጀላችሁ የሚቀርበው ሳምንታዊ ፕሮግራማችን ነው ከዶክተር ዳዊት ጋር። ዛሬም ዶክተር ዳዊትን ይዘነው መተናል። ባለፈው ሳምንት በጣም አስፈላጊ ስለሆነ እና እኔን በጣም ካስደሰቱኝ ቶፒኮች በጣም ብዙ ጊዜ ሁሉም እንደዚህ ነው የምለው መሰለኝ፣ ሁሉም ያስደስቱኛል። መካከል አንዱ ይሄ ነው። ይሄ ጤነኛ ስለምንላቸው ያነሳናቸው ባክቴሪያዎች ነበሩ እና እነሱ ጤነኛ ባክቴሪያዎች ምንድን ናቸው፣ በሰውነታችን ውስጥ እንዴት አስፈላጊ እንደሆኑ፣ የእነሱ መቃወስ ከትንሽ በሽታ እስከ ትልቁ ካንሰር ድረስ ሊያጋልጠን እንደሚችል ተነጋግረናል። እነሱን ደግሞ ጠብቀን ጤነኛ የሆነ ነገር ብንመግባቸው ወይም እዛ አካባቢ ያለውን ሁኔታ ኢንቫይሮንመንቱን ደግሞ ብናስተካክልላቸው ካንሰርን መከላከልም እንችላለን። በዛ ውስጥ የሚያልፍን ሰው ደግሞ የሚወስደው መድኃኒት እንዲሰራለት፣ እንዲድን፣ እንዲጠነክር ሊያደርጉት ይችላሉ እነዚህ ማይክሮ ባዮምስ ወይንም ደግሞ ጤነኛ የምንላቸው ባክቴሪያዎች ብለን ነበረ ስናወራ የነበረው። ዛሬ ያኛውን ተንተርሰን ባጭሩ ይህንን የሚሰሙ ሰዎች አሁን አስፈላጊ ነው፣ እነዚህ ጤነኛ የሆኑ ባክቴሪያዎች ወዳችን ውስጥ መኖራቸው እውነት ነው፣ የሚያጠፏቸውን ደግሞ ተመልክተናል፣ አንዱ አንቲባዮቲክስ ነው ብለናል፣ ወይም ደግሞ የምንወስደው ጠንከራ ያለ እንደ አንቲ ካንሰር አይነት ወይም ኬሞ አይነት መድኃኒት ነው ብለናል። እና ዋናው ዞሮ ዞሮ ይሄ የበሽታ መከላከል አቅማችን ሆዳችን ውስጥ ስለሆነ ወይም ትልቁ አንጀት አካባቢያችን ስለሆነ እሱን እንዴት አድርገን ነው ልንመግባቸው የምንችለው? በደንብ ምን ምን ምግቦችን ብናደርግ ጥሩ ነው? ምን ምን ምግቦችን ደግሞ ብንርቅ ጥሩ ነው? ባለፈው አንስተህልን ነበረ፣ ግን እንደው ብናደርግ እንደዚህ ጎረቤቶቻችን፣ ዘመዶቻችን እንዴት እንንከባከባቸው እያልሽ ነው። መንከባከብ ብቻ ሳይሆን አሁን እኮ ስንንከባከባቸው ፎር ሹር ደስተኞች ይሆናሉ። ነገር ግን እንትን እንዲመቻቸው ነው የምንፈልገው አይደለም? እሱን እንዴት ነው የምናደርገው ነው። ስለዚህ የሚጎዳቸውን ነገር ባለፈውም ትንሽ ጠቅሰናል። ያ ከእሱ ልጀምር። አንደኛ ለምሳሌ ከሚጠጣ ነገሮች አልኮል የመሳሰሉት ነገሮች በምንም አልኮል በምንም አይነት መንገድ ወዳጃቸው ሊሆን አይችልም፣ አጥፊያቸው ነው። ኦኬ። ሁለተኛ አውርተን አንድ አንቲባዮቲክስ አይነት ነገር ማብዛት ወይም ደግሞ አንዳንድ ኃይለኛ መድኃኒቶች አሉ። ያ እነሱም ብዙ ወዳጆቻቸው ሊሆኑ አይችሉም። ያለ እነዚህ ነገሮች እናውቃለን። ለምሳሌ ይሄኛው ብዙ ሳቹሬትድ ፋት ምንለው ወይም ደግሞ ትራንስ ፋት ምንላቸው በተለይ በተለያዩ እንደ ፔስትሪስ፣ ኬኮች፣ ኩኪስ ወይም አይስክሬም ምናምን ውስጥ ያሉት እነዚህን አይወዱም ወዳጆች። ፈጣሪ እንደዚያ ፕሮ እነሱ የሚስማማቸውን ነገር እነሱ የሚያውቃሉ። እኛም ደግሞ ካወቅን ልባቸው ደስ ይበለው እኮ ነው። ስለዚህ ጠቃሚው ነገር ምንድን ነው ነው አሁንም ዋናው ነገር ምንድን ነው? በምግብ አታክልት፣ ፍራፍሬዎችና የእህል ሰብሎች ውስጥ ያለው ፋይበር ወሳኝ ነው። ፋይበር ስንል ምን ማለታችን ነው? እኛ በአማርኛ ስናገር አሰር ማለት ነው። አሰርስ ምንድን ነው ነው? አሰር እኮ ለምሳሌ ሶሉብል ፋይበር የሚባል አለ፣ ኢንሶሉብል የሚባል አለ። ሶሉብል ፋይበሩን ሆድቃችን በቀላሉ ዳይጀስት የሚያደርገው ነው። ኢንሶሉብሉ እሱ ደግሞ ትንሽ እንትን ለማድረግ ከባድ ነው አይደል? ዳይጀስት ለማድረግ ነገር ግን ሁለቱም ይስማማቸዋል። ግን የበለጠው የሚስማማቸው እንትን ነው፣ ሶሉብል ፋይበር። ሶሉብል ፋይበር ስንል ለምሳሌ እንደ ኦት፣ አጃ ውስጥ የመሳሰሉት ነገሮች እንደ አጃ ቂንጬ ማለት ነው። እንደ አጃ ቂንጬ እነዚህ ሶሉብል ናቸው፣ ይስማማ። ሌላው ደግሞ ፋይበር ስንል ለምሳሌ ሆል ግሬን የምግብ ጥራጥሬዎች ውስጥ ሆል ግሬን። አሁን እንግዲህ ሆል እኮ የምንልበት ምክንያት አለው። አሁንም አሰሩ አላ ከፈተግ ነው ሳ አሁን በፋብሪካ ካሳለፍ ነው እና ፋይበሩን ካነሳ ነሳ ያቺ እንደገና አበላሽ። እሱን ደግሞ አያወዱማ እነሱ። ስለዚህ ልክ ፈጣሪ ባስቀመጠው በዛ ውበት በዛ መሰረት ነው የሚፈልጉት የሚስማማቸው። ስለዚህ እሱን ለምሳሌ ከሌሎችን ደግሞ እንደ ፍላክሲድ ተልባ፣ ተልባ ቺያ የሚባሉት ቺያ ሲድ የሚባሉት እነዚህን ሁሉ ያፈቅራሉ። ምርጫው እንዴት ነው? በጣም ብዙ ነው ምርጫው። ስለዚህ ይህን ነገር በተመጣጠነ መልክ ምናቀርብላቸው ከሆነ እነሱ ደስተኞች ይሆናሉ ማለት ነው። በጣም ጥሩ ጥሩ አድርገን ነው የገለጽከው። እንዳልከው አዎ፣ ተልባ ለምሳሌ በጣም
ይሄንን እነሱን ሊጠቅም የሚችል አንዱ ነው። አሁን እንዳልከው ያልተፈተገ ምግብ ሁሉ ግዜ ከዚህ ቀደም ማንስተናል ያልተፈተገ እህል እኛ አገር በጣም ቅርባችን ነው፣ በባህላችን የተለመደ ነው። በድፎ ዳቦ፣ ጥብኛ በመንለው ዳቦ በመንሰራቸው ያልተፈተገ ነውና እሱ ነው ጤነኛው። ተፈትጎ ነጭ ሆኖ በጣም በፋብሪካ ውስጥ አልፎ ከምናየው ከምናገኘው በኬክ መልክ በኩኪስ እና በዳቦ መልክ ከምንበላው ይልቅ ስለዚህ ቤታችን እሱን ማዘጋጀታችን ሌላው ጤናችንን ተባቂ ነው። ከአትክልትና ከፍራፍሬ ከምናገኘው አሰር በተጨማሪ ማለት ነው። አዎ፣ ሌላው ደግሞ ለምሳሌ ያረንጓሬ ዘር ይሄ እነሱ በጣም ነው የሚስማማቸው፣ በጣም ነው የሚወዱት ያለ ያ። ስለዚህ ፍራፍሬውስ ለምሳሌ ጥሩ ምሳሌ ጥቅስና እንደ አፕልም ነው ፖም እንለው ያ ፖም ላይ ፔክቲን የሚባል ነገር አለ አይደለም? ፔክቲን ለነሱ እንዴት ጅስም ሆኖ የሚቀበሉት ያ። ስለዚህ እነዚህን ነገሮች ሰጠናቸው ማለት እሺ፣ አንደኛ የመጠናቸውን እንጠብቃለን፣ መጠናቸውን ከዛ እንዲመቻቸው እንዲፋፉ እናደርጋለን ማለት ነው። በጣም ጥሩ ነው። እንግዲህ በአንድም በሌላም መንገድ የሚጠይቁን ሰዎች አሉ። ለምሳሌ ኬሞ ወስጄ በጣም ብለድ ካውንቴ የነጩ የደም ሴሌ እየወረደ ነው፣ በሱ ምክንያት ደግሞ ከጨረሱም በኋላ እየወሰዱም ከጨረሱም በኋላ እንደገና ፒክ ለማድረግ ወይም ተመልሶ እዛ ቦታ ላይ ለመምጣት ጊዜ ይፈጃልና አንዳንድ ሰዎች ትንሽ ደነግጣሉ፣ እሱ ሀሳብ ይገባቸዋል። እና አሁን እንደምታስረዳኝ ከሆነ ትልቁ ነገር ይሄ ነው ማለት ነው። እንዴት ልመልሰው ከሆነ ተመልሶ እዚህ ምግብ ውስጥ ነው መግባት ያለብን ማለት ነው። ሌላ መንገድ የለም። ይሄ የተፈጥሮ መንገድ ነው። ይሄ እውነተኛ ፈጣሪ ያስቀመጠው የፈውስ መንገድ ነው። እሱን አርገን አንሳሳትም ነው። አሁን እኮ ችግሩ ምንድን ነው? ከተፈጥሮ የጤና ህግ ራቅን። ያ ስለዚህ የሆነ ካውንተርፊት የሆነ ነገር እንሞክራለን፣ ብዙ ጊዜ ስኬታማ አንሆንም። ስለዚህ ወደዚህ ከተመለስን ግን አካል ያ ጥበብ ውስጡ አለ ነው ማስተካከል ያለበትን ያስተካክላል። ስለዚህ እነዚህ ማይክሮባዮምስ የሚጫወቱት ሚና በጣም በጣም የላቀ ነው። እንንከባከባቸው ነው። እንዴት ነው እንንከባከባቸው? እነሱ እኮ ወርቅና አልማዝ አፍሱልን አላሉ አይደለም? በእጃችን ያለ በየቀኑ የምናገኘው ፈጣሪ ለሀብታሙም ለድሃውም ለተማረውም ላልተማረውም ያስቀመጠው ነገር ነው። ፈውስ እዛ ውስጥ ነው። እኛ ማድረግ ያለብን አይናችንን መክፈት ነው ነው። ስለዚህ እዚህ ላይ ትልቅ ትልቅ ሚስጥር አለ። በጣም ነው የሚገርመው። መቼም እኔ በጣም እግዚአብሔርን አመሰግነዋለሁ፣ ምክንያቱም ለጤንነት ጤነኛ ወደሆነ ህይወት ለመመለስ ውሳኔ እንጂ ምንም ሌላ የሚጠይቀን ጥያቄ የለም። ለእኛ እንደውም በጣም ቀላል ነው። አሁን እንዳልከው ይሄ በጣም ዌስተርን ወይንም ደግሞ አሁን ወደ ሰለጠኑት አገሮች የኑሮ ዘይቤ ወደ እነሱ ወደ ኖሩት ነገር ውስጥ ስንገባ ነው ችግሮች እየመጡ ያሉት እና ከሱ መመለስ ነው እንግዲህ አሁን ያለው ጠቀሜታ። እነዚህ በፋብሪካዎች የምናገኛቸው ከነሱ ጋር ደግሞ ወደ እኛ ዳምፕ የሚደረጉ ምግቦች ታሽገው የመጡ በብዙ ነው የሚሰጡን እና ምንም ጥያቄ ሳይኖረን ነው በቃ ዝም ብለን የምናስገባው እና እነሱ አሁን እየተዉት ያለው በሽታ መልሱ ደግሞ እኛን እያጠቃ ነው። የእኛ በሽታ አልነበረም ድሮ፣ ክሮኒክ ወይም ተላላፊ ያልሆነ ዲዚዝ ካንሰር ድሮ እኛ ጋር የሚታወቅ ብዙ አልነበረም። በእርግጥ ነበረ፣ ግን አሁን ባለው አይነት ስፋትና ጥልቀት አልነበረም። እና ይሄ የሚያሳየው እንዳልከው ምን ያህል ከጤነኛ አመጋገባችን ከነዚህ ካልተፈተገ ምግብ ከአረንጓዴ ተክሎች ከእንቅስቃሴያችን ከነበረን ጤነኛ የህይወት አኗኗር መመለሳችንን ነው የሚያሳየው እና ዋጋ እያስከፈለን ነው። ስለዚህ ተመልሰን ወደዛው ነው መምጣት ያለብን። የተፈጥሮ መልኩን ሳይለውጥ ስለ ሁንዛዎች ታውቂያለሽ? ሰምተሻል? ሁንዛስ የሚባሉ ሂማላያን ተራራ ላይ የሚኖሩ ሰዎች ነበሩ፣ አሁንም አሉ። ነገር ግን ሁንዛዎች 100 ዓመት እዛ የተለመደ ነው፣ 110 120 የተለመደ ነበር። ኋላ ስልጣኔ የምዕራባውያን የአኗኗር ስርዓት ወይም ደግሞ የምግብ ወደ ሁንዛዎች እየገባ ሲመጣ ያ አሁን እድሜያቸው ሲግኒፊካንትሊ ወርዶ እናያለን። ስለዚህ ይሄኛ በግልጽ የምናውቀው ነው። ይሄ የማይግራንት ጥናቶች አሉ። ለምሳሌ ከጃፓን ሀገር ወደ ሀዋይ ወደ አሜሪካ መጥተው ኑሯቸውን የለወጡ ከጃፓን ከቀሩት ጋር ሲነጻጸሩ በሽታቸው አንድ አይደለም። የሁሉም የሚያሳየው ምንድነው? የአኗኗር ዘይቤያችን እዛ ውስጥ ደግሞ አመጋገባችን የሚጫወተውን ዋና ሚና ነው። ስለዚህ ጤንነት የምርጫ ጉዳይ ነው ነው። ፈውስ ደግሞ እውነት ለመናገር ከባድ አይደለም፣ ቀላል ነው። ዋንስ ትክክለኛው ነገር ማድረግ ከጀመርና ለአካላችን አስፈላጊውን
ሁኔታ ካመቻቸም ማለት ነው። ስለዚህ ማይክሮባዮም እንደዛ ነው ማለት ነው። ትክክል። በጣም ነው የሚገርመው ዶክተር ዳዊት ፎንስ፣ በጣም ነው የማመሰግነው። እነዚህ ማይክሮባዮምስ እንግዲህ ከሆዳችን አልፎ አይምሯችን ድረስ እኔ በጣም ነው የገረመኝ። ሙዳችንን ወይንም ደግሞ ደስተኛ ነን አይደለንም የሚለውን ሁሉ እስከ መቆጣጠር የሚደርሱ ትልቅ ስፍራን የሚወስዱ ናቸው እና እነሱን ጤነኛ አድርጎ ለማቆየት የምንበላውን ምግብ መፈተሽ አለብን። ከስኳር መራቅ አለብን። ፕሮሰስድ ከሆኑ ወይም በፋብሪካ ተቀነባብረው ከመጡ ምግቦች መራቅ አለብን። ከውጪ ከሚመጡ በታሽገው ከሚመጡ ምግቦች መራቅ አለብን። እሱ ውስጥ ያሉ አዲቲቭ ወይንም ደግሞ ተጨማሪ ኬሚካሎች፣ እነሱን ደግሞ ረጅም እድሜ እንዲኖራቸው የሚያደርጉት ፕሬዘርቫቲቭ የሚባሉት ወይንም ደግሞ ጠባቂዎች፣ እነሱ ኬሚካሎች ናቸው እነዚህን ማይክሮባዮማችንን ወይንም ጤነኛ የሆኑ ባክቴሪያዎቻችንን የሚገድሉት። እነሱ በሞቱ ቁጥር ደግሞ ኢሚዩኒቲያችን ወይም በሽታ የመከላከል አቅማችን በጣም እየወረደ ይመጣል። የበሽታ መከላከል አቅማችን ሲወርድ ደግሞ ለየትኛውን በሽታ የተጋለጥነን፣ በይበልጥም ደግሞ ለካንሰር። ስለዚህ ይህንን የምንፈልገው አይደለም። ልጆቻችን የምናበላቸውን ነገር መጠንቀቅ አለብን። በዚህ በካንሰር ውስጥ የሚያልፉ ሰዎችን ምን እንደምንመግባቸው፣ ቤተሰቦቻችንን፣ ራሳችንን እንደምንመገብ መፈተሽ አለብን። ተመልሰን ቅድም ዶክተር ዳዊት ያለውን በጣም የምስማማው ነገር ምንም ኮስት አያደርገንም። ምንም ስህተት የለውም። ጤነኛ ምግብ በመብላት ውስጥ ስህተት የለውም። ኪሞ እየወሰድኩኝ ነው፣ አትክልት ልመገብ ወይ? ኪሞ እየወሰድኩኝ ነው፣ የተፈተገ እህል ልመገብ ወይ? የሚባሉ ጥያቄዎች ይመጣሉ እና ብሉ፣ ውሰዱ። ምንም ይሄ ኮንትራዲክት የሚያደርግ ወይም ደግሞ ተቃርኖ ያለው ነገር አይደለም። እንደውም የሚያሽል ነው። የምንወስደውን ኬሞ የምንወስደውን ሕክምና በተሻለ አይነት ስራውን እንዲሰራ የተፋጠነ አይነት ፈውስን እንዲሰጠን የሚያደርግልን ነው። ስለዚህ ወደ ቀደመው ጤነኛ ወደሆነው ኑሯችን እንመለስ። ሌላ ደግሞ ደስተኞች እንሆን። ደስተኞች ስንሆን እነሱም ደስተኛ ይሆናሉ። ይሄ ደግሞ ዘ ማይንድ ቦዲ ኮኔክሽን አለ። ጎሽ፣ እውነት ነው። ደስተኞች እንሆን፣ እንሳቅ። በሚያስቀሙም አያስቀውም። በጣም አርጌ ነው ማመሰግናችሁ። እግዚአብሔር ይባርካችሁ። ይህንን ቪዲዮ ባካችሁን ለሌሎች ሰዎች አካፍሉ። በእርግጠኝነት ሰዎች ይጠቀማሉ ብዬ ስለማስብ በዚህ ውስጥ የሚያልፍ በካንሰር ውስጥ የሚያልፍ ወይንም ደግሞ አልፎ ደግሞ የሚጨነቅ ሰው ይሄ ነገር እንዳይመጣብኝ አንዳንድ ነገሮችን መረባበሽ ውስጥ ያለ ሰውን ፒንክ ሎተስ ኢትዮጵያ የብሬስት ካንሰር ሰፖርት ግሩፕ የሚባላለን በቴሌግራማችን በቴሌግራም ሊንክ በኩል መግባት ትችላላችሁ። ምንም አይነት ጥያቄ ልጠይቁ ትችላላችሁ። አብረውን ያሉ ሐኪሞች አሉ፣ ዶክተር ዳዊት አለ፣ ኦንኮሎጂስቶች አሉ። እነሱ ይረዱናል ጥያቄዎቻችንን ለመመለስ። እኛም አለን ያለፍንበት ሶ እንረዳዳለን። ይህንን መልእክትም አስተላልፉልን። እናመሰግናለን። በሚቀጥለው ሳምንት በሰላም ያገናኘን። ደህና ሁኑ ነው።